ولم يهدي للذين يرثون الأرض من بعد أهلها قد يمثل بذش مريت رأين واري يهونت وترين وشك علفوا بوهالا عندنا بترين النت مريت يمي الركبنا يمي ورسو يهونت وغن وشك لمن قدهوا أي قلت الله شومنا أي ردهم ملا هلو نشاو إنيا بنفلق نرو أصبناهم بذنوبهم بوانجلات شصابيا النسنم بكتات يمن ندر تبات شومهونون لمن لردو أي شلوم مالت ثوملي كتاريك ممار اللبتنا أمنا قدم سيليا نبارو استواجي أبتتاونا أبتتاو الله أطفات شوكوانا بسرين النسر مبنى السقر يتسب كسوس يكتمان واريوش بنسو يدرسا بني عملي ترسبني شلال بلو لردو لمن على شعلوم من أمنا ونطبعو على قلوبهم فهم لا يسمعون إنا إيهن هدلو ما أستنك كأننا يتاريك تقص إيه نقرنا شونا إيه مكرنا شو أمبيبا مالتا شو سبب بلقونا شولا إنيا أشق نبات شو تلزي معنم نقاري إنا مكاري بنقرات شو يمي سموع الهون أم مالتنا سونجري مجمرا سنة قرو الناس مكرو يمي سماع إيهون اندوانا الله يقوطانا كذابو على لقوني سوروان يفلقو ما أستنك كافي ترسر اللت فزي أولا جرد أبال بس ومالس يدي يقول يدم ترنقزو يكات تلبتال أونم تادا بعلف التاريك وش بعلمتك منا بعلم الرجاتات شو النزي دقمو لراسات شو ترى اندي درسات شو يتزقات شونو يتجناكو رمالتنا تلك القرى النزي أكاد ينسيل يعلفو يتلعيو يا كتمان واروش نقص عليك من أنبائها كتاريك وشات شو يهو إناك رب الله اللن የተለያዩ ነቢያቶች ተላኩባቸው የነበሩ የክፍለ ዘመናት ህዝቦችና የከተማ ኗሪዎች ከጥፋታቸው በኋላ ምን እንደተከተላቸው ታሪካቸውን በየሱራውና በየአያቱ እየተደጋገመ ይነገራልና ይቀርባል ማለት ነው። ወለቀድ ጃአቱም ሩሱሉሁም ቢልበይና ሁላቸውም በየተራቸው መልእክተኞቻቸው ተጨባጭ ሆኑ ማስረጃና ሙዕጂዛዎችን ይያዙ መጥተውላቸው ነበር ነብይ መሆናቸውን ለማረጋገጥ فما كانوا يؤمنوا بما تدعوا من قبله معجزاو كممتعطوا بكيت يستباب بلوت بنفروا نقر كمعجزاو من كتتبوا على ليامنوا الشالون نجمّر يا نبي وجيمتنا إنيا يا الله ملك تنيوت من بمالت راساتشون يستواهو قالوا يزاق زياء وكشناكوش بمالت يقلل جايد الله من دي الله كان تيتشال سوات تانانا هن دي إيالو يسالكوا بات شوال مالتنا هران يفكو سلام ملاحكو داي ما ترجال لين معجزا لين لا ምንድነው ስለላቸው እንደዛ አይነት ሙዕጂዛ አለ ብሎ ያታያቸዋል ሰው በተፈጥሮ አቅሙ ሊሰራው የማይችል ነገር ማለት ነው። ያን ሙዕጂዛ በሚያውም ጊዜ እንደገና አሃ እንግዳውስ የሙዕጂዛ ካለ እነሱም ልቆሃል ብለው ማመንና መመለስ ነበር የሚጠበቅባቸው። ቅድም በባዶ ቃል ሲያስተዋውቁ እንደካዱት ሁሉ ሙዕጂዛውንም ካዩና ካወቁ በኋላ እንዱ በፍረት ቅድም እንግዲህ ክደነዋል አሁን እንደገና አፈርተው አመኑ ልንባል ነው ይሉና ሙዕጂዛውንም ይያዩ በዛ ወድርክና አመልሰው ክህደቱንና አስተባበሉን ይቀጥሉበታል ማለት ነው። كذلك يطبع الله على قلوب الكافرين كادي بهم لبوناዎች ላይ الله سبحانه وتعالى እንደዚህ ነው የሚያሽግባቸው መጀመሪያ የካዱትን ነገር ኋላ ሙዕጂዛ መጥቶ በሚያረጋግጠው ጊዜ መመለሱ አቀበት ይመስላቸዋል ትቢት ይወጥራቸውና ማለት ነው። ተናንትና ከደነው ነበር አሁን ግን ይሄን ተአምር መሳይ ነገር ስላሳያቸው ፈርተው አመኑ ለነባል ነው እንደዚህ ከምንባል ከመጨረሻው ክደን ይለይልን ይሉና በድርቅና ይገፉበታል ባቸው ስለታሸገ ነው የሚለው። ስለዚህ እንግዲህ የሰው ልጆች መጀመሪያ አንድ ነገር ሲመጣ አስተውለውና አስተንትነው ነው መልስ መስጠት ያለባቸው እንጂ ሩጦ መካድና ማስተባበል አግባብ አይደለም። ምክንያቱም የመጀመሪያው ክደት አላህ ጋር ያጋጭና ለሁለተኛው ዙር ክደት ይዳርጋል። ያ ከመጣ ደግሞ መመለሻና መዳኛ ወደለበት ጥፋት ያገባል ማለት ነው። ሆና ወጀድና ለአክተሪም ምን አህዲን እና አብዛኛዎቹን የከተማ ኗሪዎች የሚጠበቅ የሆነ ቃል ኪዳን አላገኘንላቸው ወይን ወጀድና እንዳውምኛ አግንተናል ከነሱ አክተሩም ብዙዎቻቸውን ለፋሲቂን ከአላህ ጋር ይራቁና ያፈነገጡ ሆነው ይላል። ማለትም እንደነው እንግዲህ ማንኛውም ሰው الله سبحانه وتعالى جناب اكل كما افطروا بفي نبي الله ادم من فطره عند جزيه يا وليل اوترا عندميتكثوا كجرباچو تقاما كان يميمطو تنتلوچاچون جرباچون بمنكات الله بقدره
ጭስ መስሮ እንደጉም ከሰውነታቸው እንዲወጣ አደረገ ይባላል። ያ ጭስ መስሮ ጎን የወጣው ዝርያቸው እንዲባየር ላይ እየተንሳፈፈ ያለ አናገረው አለቱ ቢረብኩም ከማለት ጥያቄ አቀረበ። እኔ እናንተ የሁላችሁም መካሊክ ጌታ አይደለሁም ምን ሲላቸው ሁሉም ባንድ ድምጽ በላ ልክ ነው አንተ ጌታችን በማለት መልስ ሰጥተው ነበር። እንደገና አላህ ሱብሃነሁ ወተዓላ ይሄን መልስ ከሰጠ በኋላ ወደ አባታቸው ጀርባ መልሰው በአየር መልክ ተመተው እንዲገቡ ካደረገ በኋላ ተራቸውን ተጠብቀው በየዘመኑና በየሀገሩ በአካል እንዲፈጠሩና እንዲወለዱ አደረጋቸው። ያንን እንግዲህ ቃል ኪዳን ረስተዋል አሁን ሲመጡ ማለት ነው። ነብዮች እየመጡ እንዲህ አይነት ቃል ኪዳን እንኳሳልፋቸዋል ኻሊቃችሁን ወቁና ፈሩ ሲሏቸው ያለም እንዲህ አይነት ነገር አናውቅም በማለት ሲክዱና ሲያምጹ ነው የተገኙት እንጂ አብዛኛዎቹ ያን ቃል ኪዳናቸውን የሚያስታውሱና የሚያከብሩ ሆነው አልተገኙም ይላል። ወይም በሌላው በኩል ደግሞ ወማወጀልና ሊአክሰሪ ምን አዲን ማለት ማንኛውም ሰው አቅል የሚባል ምስጢራዊ መሳሪያ አላህ ሰጥቶታል መጥፎውንና መልካሙን አገናዝቦና አመዛዝኖ ለመወሰን እንዲችል ዘንድ ማለት ነው። ይህንን የተሰጡትን አቅላቸውን በትክክል ቢጠቀሙበት ኑሮ የፈጠራቸውን ጌታ ማንም ስለሱ ባይነግራቸውና ባያስተምራቸው በቀላሉ መኖሩንና ኃያልነቱን ሊረሱና ሊዘነጉ አይገባቸውም ነበር። ግን እነሱ ይህንን አቅላቸውን ባለመጠቀም ብዙዎቹ ቃል ኪዳናቸውን ሲያጓድሉ ሲያምጹ ተገኙ ነው የሚለው።